ሰዎች እንደምን አደራችሁ? ለዚህ አደረሰን አምላካችን እግዚአብሔር ክብር ምስጋና ለእርሱ ይሁን። አሜን አትሩ። ትናንት የታላቁ አባታችንን የአቡነ ተክለ ሃይማኖትን የህይወት ጉዞ ከልደታቸው ጀምሮ አንስተን አንድ ቦታ ላይ አቁመን ነበረ ያደር ነው። የት ላይ ነበር ያቆምነው? መርካቶ ማለት መርካቶ አለ ተክለ ሃይማኖት ግን እዛ ላይ ያቆም የት ጋና ያቆም የነበራችሁ ካልሆነማ ለምን ቀጥ እያስተምራችኋል? የትናንቱ ገረሳችሁ እኔ ሀገሬ ስገባ ጨረሳችሁ ነው የምትወጡ ማለት የት ጋ ነበር ያቆም ሴቶቹ ሚዶሩ እናንተ አድረሱ ይባል ነበር። አሜሪካ መታችሁ መርሳት ጀምራችሁ ካሉ የት ጋ ነው ያቆም? መጽሐፈ ሲራክ ይባላል። ሲራክ ማለት ጠቢብ ማለት ነው። እና እንደኔና እንደናንተ የመረሳት ጸጋ ለተሰጠው ሰው እንዲህ ብሎ ምክር ይመክራል። በምዕራፍ 2 ቁጥር 15 ላይ እግዚአብሔርን የሚፈሩ ሰዎች ቃሉን አይረሱም። እግዚአብሔርን የሚፈሩ ሰዎች ቃሉን አይረሱም። አሁን እኛ ለምንድን ነው የረሳነው? ስለማንፈራ። የዚህን ሀገር ፖሊስ ስለምትፈሩ የዚህን ሀገር ጋር ቀይጥሶ የሚሄድ ሰው የለም። ማይሆን ቦታ ፓርክ የሚያደርግ የለም። ምክንያቱም እዚያን የሀገር ፖሊስ ሁሌ ታስታውሱታል። እግዚአብሔርን ግን ስለምንረሳው ስለማንፈራው ቃሉን ረሳው። ሲራ እግዚአብሔርን የሚፈሩ ሰዎች ቃሉን አይረሱም። ሰው እግዚአብሔርን ቃል ከሚረሳበት ምክንያት አንዱ ፈሪሃ እግዚአብሔር። ደግሞም እንዲህ ይላል የሚወዱትም ሰዎች አምልኮቱን ዘጠኙንም ሕግ ጋር ይጠብቃሉ። እግዚአብሔርን የሚፈሩ ሰዎች ፈቃዱን ይፈጽማሉ። የሚወዱትም ሰዎች ሕጉን ይጠብቃሉ። እግዚአብሔርን የሚፈሩ ሰዎች ልቡናቸውን ለመከራ ያዘጋጃሉ፣ ሰውነታቸውንም መከራውን ያሳስቧታል። ቸርነቱ እንደ ገናንነቱ ብዛት መጠን ነውና በሰው እጅ ከመውደድ በእግዚአብሔር እጅ መውደድ ይሻላል ብለው ሰውነታቸውን በፊቱ መከራውን ያስችሏል። ስለዚህ የሚነገረንን የምንሰማውን የእግዚአብሔር ቃል መርሳት የለብንም። አንድ ሰው የእግዚአብሔርን ቃል የሚረሳው ፈሪሃ እግዚአብሔር ከሌለው ብቻ። ሰው ፈሪሃ እግዚአብሔር ከሌለው ቃሉን ይረሳል ነው የሚለው ሲራክ። የሚወዱትም ሰዎች አምልኮቱንና ዘጠኙን ሕግጋት ይጠብቃሉ። እንግዲህ ይኸው ዘጠኙ ማጠቃለያ ይታምልክ ነው። በአላት ታምልክ የሚለውን ጨምረው ዘጠኙን ሕግጋት ይጠብቃሉ። የሚወዱት ሰዎች ጌታም ያለው ይህን ነው። በወንጌል ብትወዱኝ ትእዛዜን ጠብቁ። ቅድሞም ሲራክ የሚወዱት ሰዎች ትእዛዙን ይጠብቃሉ፣ አምልኮቱን ይፈጽማሉ። እግዚአብሔርን የሚፈሩት ሰዎች ደግሞ ትእዛዙን አይረሱትም ይላል። ስለዚህ ልቡናችንን ከፍቶ ለሊዲያ የምናስተውልበት አቅም እንዲሰጠን ቅዱስ ፈቃዱ ይሁንልን። የት ጋር ነበር አቆምን ያልነው? እስቲ አሁን በአምስት ደቂቃ ውስጥ የት ነው ያቆም? ሐይቅ ላይ ነው ያቆም። ታላቁ አባት አቡነ ተክለ ሃይማኖት በአቡነ በጸሎተ ሚካኤል ገዳም ስማቸው ከፍ ሲል ብዙ ሰዎች ተክለ ሃይማኖት ይፈውሳሉ፣ አጋንንትን ያወጣሉ፣
ተአምር ያደርጋሉ እያሉ ማመስገን ሲጀምሩ እኔ የመጣሁት በረከት ለማግኘት ድነት ነፍስ ለማግኘት ነው እንጂ ስሜ እንዲጠራ አይደለም ብለው ቀዳሙን ተሰናብተው ወደ ሐይቅ ነው ሐይቅ እስጢፋኖስ በኢትዮጵያ ቤተክርስቲያን ታሪክ ታላቅ ቦታ ያለው ገዳም ነው። በቤተክርስቲያናችን ታሪክ የመጀመሪያው የመምህራን ማሰልጠኛ የዛሬ 800 ዓመት በፊት የተመሰረተው በሐይቅ እስጢፋኖስ መስራቹ ኢየሱስ ሞአ ይባላል። ይህም ኢየሱስ የሚያሸንፍ ነው፣ አሸናፊ ነው ማለት ነው። እኔ አባት የተማሩት ደብረ ዳሞ ነው። ከደብረ ዳሞ ወጥተው ሐይቅ እስጢፋኖስ ገብተው 800 መነኮሳትን እያስተማሩ የኖሩ የመጀመሪያውን ታላቅ የመምህራን ማሰልጠኛ የጀመሩ አባት ናቸው። አሁን ተክለ ሃይማኖት ከኒህ አባት ተማሪዎች አንዱ ሆነው ነው የገቡ። በዚያ ትምህርት ቤት የጽህፈት ትምህርት፣ የብሉይና የአዲስ ትምህርት፣ ከዚያም በላይ ክርስትና ባልተሰበከበት ወንጌል ባልደረሰበት ቦታ ሂዶ እንዴት ማስተማር እንደሚችል ትምህርት ይሰጥ ስለነበር ከዚያ ገዳም የወጡ ብዙ መምህራን በመላው ሀገሪቱ ተሰናብተው ወጥተው ወንጌል አስተምረው። በኢትዮጵያ ወንጌል ዙሮ ማስተማር ብርቅ አይደለም። ዛሬ እንደኔ ባለው ጎርማሳ የተጀመረ እንዳይመስላል። ብዙዎች የጥንቱን ታሪክ የረሱትና ዛሬ ባለነው ሰዎች የተጀመረ ይመስላል። እናንተ ብቻ ሳትሆኑ እኛ መድረክ ላይ ያለነው ሰዎች ይህ አገልግሎት በእኛ የተጀመረ ይመስላል። እና ወንጌል እኛ ማስተማር ስንጀምር የተሰበከ ከእኛ በፊት ግን ተዳፍኖ የኖረ መስሎ ነው የሚሰማ። እንደዚያ ግን አይደለም። ችግርቶች የነበሩ እስከ ጠረፍ የአገሪቱ ክፍል ድረስ ተሰማርተው የክርስቶስን ወንጌል ያው እንደኛ በቃላቸው ብቻ ሳይሆን በሕይወታቸው እየኖሩ ያሳዩ ቅዱሳንን ያፈሩ መምህራን ነበሩ። ክርስቲያኖችን ያስተማሩ ደቀ መዛሙርትም ነበሩ። ከእነዚያ መምህራን አንዱ ናቸው ጻድቁ ሊቁ መምህሩ ኢየሱስ ሞአ። ወደ እሳቸው ዘንድ ነው አቡነ ተክለ ሃይማኖት ከአባ በጸሎተ ሚካኤል ገዳም ወጥተው የገቡት። በሐይቅ እስጢፋኖስ 10 ዓመት አገልግለዋል። ተመልከቱ፣ በትናንትናው ትምህርታችን ዳሞት በተባለው ቦታ ወንጌል በማስተማርና አሕዛብን ወደ ክርስትና በማምጣት ስንት ዓመት ነበር አገልግለዋል? ነበር ስንት ዓመት ነው? ትናንት ነው ማለት ስንት ዓመት ነው? 12 ዓመት። በአባ በጸሎተ ሚካኤል ገዳም ስንት ዓመት የተቀመጡ? 10 ዓመት። አሁን ደግሞ በሐይቅ እስጢፋኖስ ገዳም ስንት ዓመት ነው ያገለገሉ? 10 ዓመት። 10 ዓመት በሐይቅ በሶስት ነገር ነው ያገለገሉት። ገድላቸው እንደሚለኝ አንዱ ቅዱሳት መጽሐፍትን መማር ነው። የቀድሞ መምህራን ይማራሉ፣ ያስተምራሉ። ማስተማርና መማር አሁን መሄድ። አንድ ሰው ስለተማረ ትምህርት አያስፈልገውም ማለት አይደለም፣ ስለሚማርም ማስተማር አይችልም ማለት አይደለም። ሁለቱ አብረው ነው። የማይማር አስተማሪ፣ የማያስተምር ተማሪ፣ ሁለቱ ዋጋ የለም። አሁን እኛ መምህራን የምንባረው ሰዎች ዘንድ የሚያጋጥመው ፈተና እናስተምራለን፣ አንማር። እናንተ ጋር ደግሞ የሚያጋጥመው ፈተና ትማራላችሁ፣ አታስተምሩ። ሁለታችንም ጋር ነው ችግር ያለው። እኛ እንደምን እንዳስተምረው ሁሉ መማርም አለብን። እናንተ ደግሞ እንደምትማሩት ሁሉ ማስተማር አለባችሁ። ቢያንስ ልጆቻችሁን፣ ቤተሰቦቻችሁን፣ ጓደኞቻችሁን፣ ዘመ
Bahasa
ሁለት የሚከበረው ብለህ ቻማስ ናበራ ዳቆስ ንቆርስ ጸበሉን ስንጠጣ ደንቶቻችን እሱ ጨምረ ነገር አለ። ዛሬ ቅዱስ ገብርኤል ነው፣ ዛሬ ኪዳነ ምሕረት ናት፣ ዛሬ ድንግል ማርያም ናት፣ ዛሬ ተክለ ሃይማኖት ናቸው፣ ዛሬ አቡነ አረጋዊ ናቸው፣ ዛሬ ገብረመንፈስ ቅዱስ ናቸው እያል በእያንዳንዱ ቀን ያለውን ታሪክ እየነገር ናቸው እያወቁት ማድረግ መቻል። እኛ የሰማያውያንን ታሪክ ተነገራቸው፣ የምድራውያንን ታሪክ ተከትለው ያለ እኛ የእግዚአብሔርን ታሪክ ካልነገርናቸው የሰው ታሪክ ተከትለው ያደጋሉ። እኛ የቅዱሳንን ታሪክ ካልነገርናቸው የርኩሳንን ታሪክ ተከትለው ያደጋሉ። እኛ የጽድቅን ታሪክ ካልነገርናቸው የጥፋት ታሪክ ተከትለው። ስለዚህ መንገር አለ። እናንተ መምህራን ናችሁ፣ ማስተማር ትችላላችሁ። ራሳችሁን ማስተማር፣ ቤተሰቦቻችሁን ማስተማር፣ ጓደኞቻችሁን ማስተማር ይገባችኋል። ይችላላችሁ፣ ይገባችሁ፣ ግዴታ አለብን። የተማረ ሁሉ የማስተማር የሚያስተምር ሁሉ የመማር ግዴታ አለብን። ማናችንም አይ እኔ እኮ ከልጅነት የሰንበት የታልተማርኩም እኔ ብዙ ሳላውቅ እኔ ወደ ቤተክርስቲያን ብዙ የቀረብኩ አይደለሁም አስጠብሶ ከመመለሱ ስላል ካላነታል በህግ ሁልጊዜ አንድ የሚጠቀስ መርህ አለ። የህግ ሰዎች እንደ መርህ የሚጠቀሙበት አንድ ሰው ድሬት ይቆ ለምን ይሄን ይሄን አደረግ ስባል ይሄ ወንጀል መሆኑን ይሄ የተከለከለ መሆኑን ይሄ የሚያስጠጣ መሆኑን አላውቅም ነበረ ስላለ ከተጠያቂነት ነፃ አይሆን። ስለዚህ ምን ይላሉ? ኢግኖራንስ has no excuse. Ignorance has no excuse. አለማወቅ ከተጠያቂነት ነፃ አያደርግም። ምናልባት ያ ሰውዬ አስተያየት ሊደረግለት ይችላል። አንድ በህግ ውስጥ የኖረ ሰው እና አንድ ህግ ማያውቅ ሰው እኩል አይፈረድባቸው ይችል ይሆናል እንጂ ተጠያቂ ከመሆኑ ግን በጭራሽ አያመልጥም። በመንፈሳዊ አንድ ሰው ባለማወቁ ከተጠያቂነት አለ and
Yes, I want you to watch the next one.
ቦታ ተመርጦልን ሰዓት ተመርጦልን የምንጸልየው ጸሎት መርጠን ሰውነታችን አዘጋጅተን የምንገባው አሁን ከቤቶቻችን እየጠፋ ያለው አንዳንድ ቤት እግዚአብሔር ይመስገን ላይነት አልጠፋም። የጸሎት ቦታ ያላቸው ሰዎች አለ። በተለይ እዚህ ሀገር ያላቸው ሰዎች የጸሎት ቦታ የግድ ነው ያስፈልጋል። በእኛ የቤቱ ጥበት ስላለ እንኳን ለጸሎት የሚደርሱ ክፍል ለሳሎንና ለሚዳ የሚኖሩ በመከራ ነው የሚ እዚሁ አጠገብም ቤተክርስቲያን ስላላቸው ላይፈረግባቸው ይችላል። እናንተ ግን ጎረቤታችሁ ቤተክርስቲያን ስለሌለ ጸሎት ቤት የግድ የጸሎት ቤት ያ ብታጡ የጸሎት ቦታ ማጣት የአንዱን የግድግዳችሁን በመጋረጃ ጋርዳችሁ ምናምን አጥፋችሁ ስዕል አስቀምጣችሁ ሻማ እያበራችሁ መጸለያ ካልሆነ እኮ መጥፋት በጣም ናነገር በምትጠይቁበት እሱም ደግሞ እንደምታው ነው ወይዘሩ ሲቀያየር አንዳንድ ጊዜ ማምጣት የማንችልበት ጊዜ ይሆናል። ያ ሲሆን ደግሞ ሁለት ሳምንት ሶስት ሳምንት አራት ሳምንት እያለ ይሄደ በዚህ ህይወት ውስጥ በየቀኑ ኃጢአት እያየንና እየሰማ በወር አንድ ቀን እግዚአብሔርን ብቻ እያገኘን እንዴት ነው ምናል ቤታችን ውስጥ እግዚአብሔርና እኛ የምንገናኝባት ትንሿ ቤተክርስቲያን መኖር አለባት። የጸሎት ቤት ጸሎት ግድ ነው። በተለይ ደግሞ እኛ በባህል ሀገር የምንኖር ሰዎች ጸሎት ግድ ነው። አገር ቤት እኮ ብትወዱም ባትወዱም ጸሎት መስማታቸው ቢያንስ ልብ ስትሉ የሚገው ስለ ቤታችን ሲል ጆሮቻችሁ መልካም ነገር ይሰ ሌላው ሚቀ እዚህ ማን ቤት ሰማ በሰላምታው እንኳን ሰሞ እኮ አገር ቤት እኮ ሰላምታው ደግሞ አ እግዚአብሔር ይመስገን ሲል ሰው የእግዚአብሔር ስም ይሰማል። እዚህ እኮ ሀይ ነው። ሀይ ያለፈው ምን ነገር ሀይ ሰላም ነው። ሰላም ነው ብሎ ሰላምታ እኮ የአማርኛ ሰላምታ አለ። የክርስቲያን ሰላምታ ሰላም ነው። ምንድነው መልሱ? የሰላም ነው መልስ። ምንም መልስ የሌለው ይሄ እንደ ኑሯት ከሆነ እግዚአብሔር ይመስገን፣ እንደ ምናደር ከሆነ እግዚአብሔር ይመስገን። ሰላም ሰላም ነው። ማን ነው ሰላም ያደረገው? አይታወቅም። ሳናውቀው እኛ ራሳችን ተያይዘን እየጠ የክርስቲያን ሰላም ነው። እንደው መንገድ ላይ የምናገኛቸው ፈረንጆቹ ስፓኒሾ ትንሽ ምድም ሀይ ነው እንዴት ስፈርሳችን ሀይ ሀይ ለሀገራችን ሀይ የሚባል ከብት ሰው እኮ ሀይ እንደምን ዋልክ ነበር እንደምን አደርክ እንደምን ሰንበት እግዚአብሔር ይመስገን። ጸሎት ነው እሱ ራሱ ምስጋና ነው እሱ ራሱ። ልጆቻችን ይሄን አላስተምርናቸው። ብዙ ልጆች ስጠይቋቸው እንደምን ዋላችሁ ሲባሉ ግራሉ ይገባቸው እግዚአብሔር ይመስገን መስመለለ ጸሎት ለአንድ ጊዜ መወሰን እንኳን ለእና ለእናንተ ግን አቁጣጭ ላልታወቀ እንደ ቅዱስ ተቃይ ባያሉ ወደ ገዳም ሚቆ በጣም ቡትን ባላባቸው የጸሎትን ሊወገዝ ቅዱስ ጳውሎስ ለሌሎች ተሰበኩ በኋላ እኔ ራሴ ደግሞ የተጣርኩ እንዳልሆን ስጋዬን እየጎሰብኩ አስገዛዋለሁ ይላል በአንደኛ ቆሮንቶስ ምዕራፍ 9 ሌሎች ሁሉ ተሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ወድቄ እንዳልቀር። ሰው አንተ ጎበዝ ዘማሪ ነህ፣ ጎበዝ ካህን ነህ፣ ጎበዝ እንትን ነህ ሲለኝ ወድቄ እንዳልቀር ራሴ ደግሞ ስጋዬን እየጎሰብኩ አስገዛው። እዚህ ቤተክርስቲያን ለምሳሌ ሰርጋ ጉባኤ ተመራቂዎች ትኖራለ ወይ በሌላ ቦታ ደግሞ የቦርድ ተመራቂዎች ትኖራለ ለምን ይመስላቸዋል? አገር ቤትም እዚህ የትም ሀገር ወርድና ሰበካ ኳ ሁል ጊዜ ወይ ችግር ሲፈጠር ወይ ችግር ሲፈጠር ይሆ ተሰብስቦ ገንዘብ ላይ ይወስናል እንጂ ተሰብስቦ የሚጸል ቦርድና ሰበካ ጉባኤ የሚሰበስበው በጀት ለማጠቅ ነው፣ ሰራተኛ ለመቅጠር ነው፣ ወንበር ለመግዛት ነው፣ አምፖል ለመቀየር ነው፣ ወይ ሆን ለቁሳቁስ ነው የሚሰበስበው። እስቲ እግዚአብሔር ስራችን እንዲያቃና እኛ የሰበካ ጉባኤዎች እንጽልይ። እግዚአብሔር በእኛ ትሰራለህ? የምንወስነው የአንተ ውሳኔ ነው? የምንሰራው ህዝቡን የሚያስደስት ነው? በጎችን የሚጠብቅ ነው? ወይስ የራሳችን ፍላጎት ነው? ብለ ከእግዚአብሔር ምን የለም። በዚህ ምክንያት አንደኛ ለቦታው የምንመርጣቸው ሰዎች ገሌ ገንዘብ አለው፣ ገሌ ትከሻ አለው፣ ገሌ ብዙ ደጋፊ አለው፣ ገሌ እዚህ ሀገር ብዙ ኑሯል፣ የዚህ ሀገር ሲስተም ያወቅ ለውጥ የሚባል እግዚአብሔር ከሱ ጋር አለ። ስለዚህ ሰውየው የማይችለውን አላክተቱም ሰው
ቤተክርስቲያን ላይ ይወስድ። ስብከት አይሰማ ግን መስዋዕት ላይ ይወስድ። ስለ ክህነት አያውቅም በካህን ላይ ይወስድ። እግዚአብሔር ምን አውቆ ስለ እግዚአብሔር ይሰበስባል። ይህ ሰውዬ ምን ይፈልጋል? ያቆ ማለት አንድምንም እንኳንስ የህክምና ትምህርት ተምሮ ሆስፒታል ደርሶ ማያቅሶ ኦፕሬሽን አድርግ እንደባል ምን ያልቀ ይሱ መጥረቢያ ቢያነሳ ሆን ለመቅደዳ ሆን ፈርት ምን የተባለ ነገር የለም። ሰው ሳይማ ሰው ሳይኖረው ለእንዴት አርጎ ሌለው ሰበት ትምህርት ቤት የምትመሩሶ ሰርካቱ ባይ የምትመሩሶ ነው ህንፃ ሰሪ ኮሚቴ ወይም ደግሞ የህንፃ ቤተክርስቲያን ለመግዛት የምትመሩ የመጀመሪያው ስራችን ጸሎት ነው። የመጀመሪያው ስራችን ጸሎት ነው። ይሄን ስራ እግዚአብሔር እንዴት አና ብናጠፋ እንዲያረግ ብናጎር እንዲሞላ ብናጣምም እንዲያጣል ትልቁ ያስፈልገን ጸሎት ነው። የመጀመሪያው ስራ ተጋቢዎች ወደ ጋብቻ ከመሄዳቸው በፊት መጀመሪያ የሚያስፈልጋቸው ጸሎት። እዚህ ሀገር የተለያየ ስራ የምትጀምሩ የግላችሁ ስራ የምትጀምሩ የሚሆን ሰው ጋር ስራ የምትቀጠሩ የመጀመሪያው ስራ ፎርም መሙላት ሳይሆን ጸሎት ነው። ይህንን ስራ የምትቀበለዋለ ኃጢአት የማልሰራበት አስራት መቁረጥ የማወጣበት አገሬን የምረዳበት ህዝቡን የማገለግልበት ታረግልኛለህ ወይስ ትጠፋበታለህ? ህዝቡ ነው በገዛ ስራው ይጠ ጸሎት የአንድ ኦርቶዶክሳዊ ክርስቲያን የሰውነቱ ክፍል ነው። እንደ ነፍስ እንደ ስጋ የሰውነቱ ክፍል ትዝ ብሎ ታምቀ የሚያደርገው አይነት እረስቶም ትዝ ሲለው ይመጣል። ሁልጊዜ የሚያደርገው የህይወቱ ክፍል እዚህ ነው። ቤታችን ውስጥ የጸሎት ቤት ይኑረ ምትለው እኮ ሳሎን ያስፈልገናል። እረፍት የምናደርግበት ዳይኒንግ ሩም ያስፈልገናል። ምንመገብበት መኝታ ቤት ያስፈልገናል። ምንበላበት ምንተኛበት ኪችን ያስፈልገናል። ምግብ ምንሰራ ልክ እንደዚህ ሁሉ ከዚያ ጋር የምንገናኝበት ጸሎት ቦታ ያስፈልገን። የህይወታችን አካል ኪችን የህይወታችን አካል፣ ምኝታ ቤቱ የህይወታችን አካል፣ መመገቢያ የህይወታችን አካል፣ ሬስትሩሙ የህይወታችን አካል። ያለ እነዚህ መኖር አንችልም ብለን ነው እነዚህ ህጎች የምናሰብ። ጸሎት ቦታ የግድ ነው ብለን ማለት ነው። ለዚህ ነው ጻድቁ በሀይ በኖሩበት 10 ዓመት አንዱ የሰሩት ስራ ከእግዚአብሔር ጋር በጥቁት መገናኘት። በመዝሙራችንም በብዙ ትምህርት አቡነ ተክለ ሃይማኖት ከ24ቱ ካህናተ ሰማይ 25ኛው ነው አገልግለዋል የምንለው በሀይ እስጢፋኖስ በጸሎት ላይ በነበሩ ጊዜ ነው። እግዚአብሔር ህሊናቸውን ወስዶ እንደ ቅዱስ ያሬድ ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው ሲጸልዩ መንበረ ስላሴን እንዲያጥኑ የፈቀደላቸው በዚህ የጸሎትን ታላቅ የጸሎትን ክብ ሰው ለጸሎት ከተጋ ከ24ቱ ካህናተ ሰማይ ጋር 25ኛ ሆኖ እስከ ማገልገል ይደርስ ይሄንን ያገለገሉበት ጸጋ የተገኘው በጽሎት በብዙ የአቡነ ተክለ ሃይማኖት ስዕል ላይ ከ24ቱ ካህናተ ሰማይ 25ኛ ሆኖ ሲያገለግሉ የሚያሳይ ስዕል ነው። ይሄ በጸሎት የተገኘ ሁለተኛው ትልቁ የሰሩት ስራ ይሄ ነው። ጸሎት ከጸሎት ጋር የረድነት አገልግሎት የረድነት አገልግሎት ማለት ነው። በቤተክርስቲያን ሁለት አይነት አገልግሎት አለ። አንዱ የሹመት አገልግሎት እገሌ እንዲህ አድርግ እንዲህ ስራ ተብሎ ጳጳስ፣ ሊቀ ጳጳስ፣ ዲያቆን፣ ቄስ ሁሉ ይሾሙ። በሰበካ ጉባኤ፣ በህንፃ አሰሪ ምን ይሾሙ ወይም እንደ እገሌ አስተምር እገሌ ዘምር ደግሞ ይሾሙ። ይሄ የሹመት አገልግሎት። ከዚህ በላይ ዋጋ የሚያስገኝ ግን ሌላ አገልግሎት እሱ የረድነት አገልግሎት። የረድነት አገልግሎት ማለት ምንጣፍ ማንጠፍ፣ እንጀራ መጋገር፣ ወጥ እየሰሩ የቅዱሳንን እግር እያጠቡ እንግዳ እየተቀበሉ ለሚቀድሱት ካህናት መገበሪያውን እጣኑን ቋፉን አዘጋጅተው እያመጡ የካህናቱን ልብስ እያዘጋጁ ለቤተ መቅደስ የሚያስፈልገውን መብራት እያዘጋጁ ደጀን ሆነው እንዲሰሩ ሰው የማይታይ እኔ ሚዲያ ወጠር ላይ ስለወጣ እኔ ነኝ የምታያቸው
Ziarah
ቅዱስ ጴጥሮስ ሊቀ ሐዋርያት የሐዋርያት አለቃ በጥላው አጋንንት ይወጣል። እንዲያው ከሰዓት በኋላ ያለው ጥላ አገራችን ጥላ ከሰዓት ረዥም ነው። ስለዚህ ረዥማን ብለው ብዙ በሽተኞችን ከሰዓት ተደረገውለት ጥላው ሲያስባቸው ይፈወሳል። እሱ እንደዚህ እየፈወሰ ግን እሱ ደግሞ የወባ በሽታ ነው። ለምን እንዳይታል እኔ እኮ ድውያን ፈውስ ነኝ። ግን አንተ ሌላው ምትፈውስ ራስን አትፈውስ እንዲሉ ከእግዚአብሔሩ እያለቀረ ከትዕቢት እንዲሉ እኔ ሰራሁ እኔ አደረኩ ከእኔ በላይ ሰው የለም እንዳለ እናንተም እኛ ከዚህ ነፃ መውጣት ገንዘብ ሰጠን እኔ የሰጠው ገንዘብ ነው። ጥላ ሰጠን እኔ የሰጠው ጥላ ነው። ይህ ምናፋጥተን ይሄ ምናፍቅ የኔ ነው። እግዚአብሔር ያገኝባት አክሱም እኛ እንደዚህ ነበር
አገሬ ምንድነው የቱ? ያገሬ ልጅ ምንድነው ማለት ነው? የወንዝ ልጅ ምንድነው ማለት ነው? የጎጥ ልጅ ምንድነው ማለት ነው? ተበላሽተናል ማለት ነው። ሷገሩ ጥላት የተባለባት ነገር አክሱምን አስተውሶ እቺ ያገሬ አክሱም ነው ዘር ይሄ ነበረ የክርስቲያን አባቶች ናቸው። ህይወት እንደዚህ ነበር። ድንበር፣ ወንዝ፣ ቋንቋ፣ ባህል፣ ቦታ አልነበራቸውም ለነሱ። ይሄ ቁም ነገራቸው። ለዚህ ነው ሃይማኖት ከዚህ ተነስተው ደብረዳ ነው የሚገርማቸው። አባ በጸሎተ ሚካኤል ገዳ ስንት ዓመት ነው አገለግሎ ያለ? አስር አይ ስንት ዓመት ነው አገለግሎ ያለ? ደብረዳ ነው ግን አስራ ሁለት ዓመት ነው አንቆና ናቆ ባሩና ናቆ ያገሬ ሰው አይደለም አይደለም አሁን ቀዋው ዘጣው የሮቡ ደብረዳሞ ለምን ቢባል በኢትዮጵያ ታሪክ ደብረዳሞ ልዩ ቦታ አለው። አንደኛ የታላቁ ታሪክ አቡነ አረጋዊ ቦታ ነው። ሁለተኛ አስኬማ ቅዱሳን ቢባል የመነኮሳት ማዕረግ ነበር። አስኬማ ቅዱሳን ማለት አንድ መነኮስ በተጋድሎ ኑሮ ሲበቃ ሄዶ ሚጥቁት ያናስከማ ያደረገ ሰው 13ቱን ህማማት የሚያስታውስ ሰንሰለት ነው የሚጣጣው። 13ቱን ህማማት የሚያስታውስ ሰንሰለት ይጣጣል። እኔ አንድ ለዘር የተፈጠረ አስከማ አንድ ገዳም አግኝቼ አይቼዋለሁ። የሚያደርጉት ቆ 13 ቆራል ያለው ውስጡ የሚዋጣ 13 ቆባል ቆራ አንዴ ካደረጉት በኋላ አይወል ቢወጋው አላፉ ሰርስሮ ቢገባቆ ከገባ አንዴ ካደረጓ የሚታጠቀው ሰንሰለቱ አክራፎ ሞቀ። ስለዚህ ወደ እቱ መተቀደ ይሄ ስራ የሚፈጸመው ደብረዳሞ ብቻ። ብዙ ቅዱሳን ወደ ደብረዳሞ ቢሄዱ ስራ አስኬማ ለመፈጸም አስኬማ ስራ የፈጸመ ሰው ከዚያ በኋላ የጣመ የላመ አይበላም። ከንጹህ ውሃ በስተቀር አይጠጣም። ከቆሎ በቀር አይበላም። ከጋልሞ አይተኛም። እንቅልፍ ከማረው ቁጭ ነው የሚለው። ቁጭ ብሎ በዛው ይወስዶ ምናምን እንጂ ከጋልሞ አይተኛም። ወደ ሰው አይቀላቀልም። ወደ አለማውያን ሰዎች አይቀላቀልም። ሊያስተምር ቢፈልግ እንኳን ተለያይቶ ያስተምራል እንጂ ሰው ቤት ሂዶ አድሮ እንደዚህ አያደርግም። ከዚያ በኋላ የሱ ስራ ጸሎት። በቤተክርስቲያናችን የቀረ ትልቅ በረከት ትልቅ አንዱ የድብልቅነታችን መነሻ ነው። በደብረዳሞ እነ አቡነ ሳሙኤል ዘዋልድባ እነ አቡነ ተክለ ሃይማኖት የደብረ ቅዱሳን እዛ እየሄዱ ነበር። ይህንን ትልቅ አስኬማ ስርዓት በዝሙ ለዛ ነው እዛ ይሄ አስራ ሁለት አመት አቡነ ዮሐን የተባሉት አባት እኔ እኮ መነኩሴ ደግሞ ነው የመጣሁ እኔ አባት ከቤታቸው ወጥተው በደብረዳ በዳሞት 12 ዓመት በአባ በጸሎተ ሚካኤል ገዳም 10 ዓመት በሀይቅ ገዳም 10 ዓመት ነው። ይሁ አሁን ዮሐን ዘንድ ሲደርሱ መነኩሴ ደግሞ ነው የሚበት በዚህ ሁሉ ተጋሩ መነኩሴ ነኝ ብለው ያዘ። ገና መነኩሴ ደግሞ ሆነ። ብዙ ሰዎች የመነኮሱለት ነው መነኩሴ ነኝ ነው ሳቱ ገና ምንኩሴ እንድታረገ የሚነበሩ ምንኩሴ ቆሙ ፈለግ 12 ዓመት ተቀመጠ። 12 ዓመት እንደገና 12 ዓመት በጸሎት 12 ዓመት በትምህርት 12 ዓመት በረድነት ሰው ከ24ቱ ካህናተ ሰማይ 25ኛ ሆኖ ካገለገለ በኋላ እንደገና እንጨት ይፈጣል። እንደገና ውሃ ይገዳል። እንደገና እግር ያጥባል። መልአክ ተገለጠለት በኋላ ከዛርኮ እንደ ጓደኛ ነበር የሚነጋገሩት ምድር ላይ ማለት። ከዚህ ማለት በኋላ እንደገና እግር ያጥባል። እንደገና ቤት ያጸዳል። እንደገና ወጥ ይቀጥላል። እናደርገዋለን። አሁን ከፍ ካለ በኋላ መውረድ አሁን ይከብድ። ከወጣ በኋላ መመለስ አሉ ከባሉ። ይሄ ነው ክርስትና። የእነዚህ ቅዱሳን ገድል የተጻፈው ይሄንን በረከት እንድንቀበል ነው። ይሄንን እንድናው እንዲህ የነበሩ ሰዎች እንደነበሩ
እኛም ለነሱ እንድንሆን ነው ካራቁ ካር ስለካገር ብሎ ወርኛ ገና አጣውጣ ምንም ሲለሞን አስወጣ ያስፈልጋል። ወድሮ ፍራፍ ንጉስና አንድ ደረጃ ሱንገራችንና ትርጌት አሪው ደሞ ከማታው እንደናይ ንጉስና ሲሰጥ አራት ደረጃ ነው። አንድ ሰው ለመንግስቱ ለገዳም ሲመጣ መጀመሪያ የሚያደርገው ቀሚስ ቀሚስ ነው የሚለብሰው። በሱ ለብዙ አመት ይጋደል። ብዙዎቹ እስከ ሰባት አመት ይጋደላል። ከዛ ቀጥሎ ቅናት ይባላል። ቅናት ማለት ለጠበቶ የሚታጠቁት ወገብ ላይ የሚታጠቁት እሱ ሁለተኛው ደረጃ ነው። በሱ አገልግሎቱ ታይቶ ይሄ የበቃባት ነው ሲባል ኦይደር አራተኛ ኦሁን አርጎ ሲጋደል ደግሞ የበቃባት ሲሆን አስኬማ ይገባል። በዚህ አራት ደረጃ የመጀመሪያው ምንድነው? ምንድን ያለው ቀሚስ ቀጥሎ ቅና፣ ከቅና ቀጥሎ ኦ፣ በቆ ቀጥሎ ይሄ ስርዓት ዛሬ ተጣሰ። የትግራይ ምንድነው አንዱ ተጣስ ተለይ ከትግራይ ያለው ወራ በኋላ ብዙ ነገሮች ተው ሰውቱ ብሎ ዘቶ ደብሊ ማለት ተቆ ዘሎ አንደባቆ ተውሱ እንደዛ አይደለም ባባቆ ቀሚስ አንድ ሰው ቀሚስ ከለበሰ በኋላ ትቶ መውጣት ይችላል። አፈረስ አይባል እየው እስቲ እየው ቀሚሱን ለበስና እንደ በነፍስ የመኖር ትችል ሆነ እየው ቀሚሱን ለብሶ እንደ በነፍስ የመኖር ጸበል ይገኛል። ምጣፍ ያለ ጸበል ይዘን ነው
አሁን ፊሊጶስ ወደ አሁን ትግላይ ማመት ሲል በገብሩ ላይ እንደምናየው የ15 አመት ልጅ ነው ቀዳም ገባም እንግዳ ላይ ተቆርጧል አዲስ መናክ ሲመጣ ይገባባ ዋሻ ነው እዛ ዋሻ ተብሎ በለት ዳውለ ትግላይ ማመት ንገሩልኝ ብሎ እሺ እንደምላህ ላይ አሁንና ረሱ እዛ ዋሻ ውስጥ አሁን ያለበት ተናካባው ተለይ ተበታ ነው ሌሊቱ ብቻው ናቸው አሁን ትግላይ ማመት በመንፈስ ያው ነው መንገር ነው እንግዲህ አላቁ አድግ
አሁን ተክለ ሃይማኖት የሮሩ ብዙዎቹ አባቶቻችን በዚህ መልኩ ነው የሮሩ በዚህ መልኩ እንደውም እጅግ የሚገርመው እኮ በቀደም ማንስ ይከላቸዋል እዚህ ሁሉ አገር ነው ለገና ተመለሱ አስተማሩ ዝሮ ዛሬ ሸዋ ምንለው ሳይሆን ስኮላይታ እስከ አርባ ምንጭ ድረስ ወርዶ ጎንደር ወንዶን ጎጃምን ምድር እሳቸው ታደቀ መዝሙሮቻቸው አስተምረው ካገለገሉ በኋላ ምን ያደረጉ ደብረ አስቦ ምትባል ዛሬ ቀደም የማመስ ምላት ዋሻ አግኝተው ውስጥ የነበረው አስወጥተው እዛ ገብተው ልጆቼ እኔ እንግዲህ አስተማርኳቸው ነገርኳቸው መከርኳቸው እንደ ቃይሩ እኔ አሁን ብዙ ሰው ተክለሃይማኖት ተክለሃይማኖት የሚልበት ዘመን ይሄን አርትግ እኔ ስሜ ሊጠራ አይደለም የመንገዱ እኔ የመለኮስኩት ክብር ለማግኘት አለ ጥርቅ ለማግኘት ስለዚህ የዋሻ ውስጥ ገባለ ብለው ዋሻውን ለሁለት ከፈሉትና አንደኛው ዋሻ እንደ ቤተክርስቲ ያደገለ አንደኛው ዋሻ የእሳቸው በአት ነው እዛ ውስጥ ነው እንግዲህ ሰባት ነው በአንድ ጋር ከሉ ግንኳል በቃ እኔ ወደ ሰ
ማክበር የዛሬ ሁለት ዓመት ሶስት ዓመት የአውሮፓው ትልቁ የሙዚቃ ሰው ሞዛርት ተአረፈ እና ሙዚቃውን አቀናበረ 600 ዓመት ሞላው ብለው አውሮፓውያን በታላቅ ክብር ነበር ያከበሩለት። በመላው ዓለም ትልቅ ኮንሰርት እየተደረገ እኛም ሀገር እንኳ ባናቀውም ባያውቅንም እንዳቅማችሁ ኮንሰርት አድርገን አክብረን የዛሬ 4-5 ዓመት የቦምባርሊ ልደት ብለን በከፍተኛ ሁ ቦምባርሊ የሚያቅ ቦምባርሊ የማያውቀው አንድ ላይ ብሎ ንግስ ደብሶ ዘበን ዘብሎ አክብሮ በቀደምነት ደግሞ ገርጂ ኢምፔሪያል ፊት ለፊት የቦምባርሊ ሀውልት እንግዲህ መቼም አለም ቢሆን በረከቱ ይደርብል ይባል ዘፋኝ ነው ምን እንደምንለው እንደ ተክልዬ ግን ቱር ድረስ ዘግቷል። የተጠቀምነው በነሱ ነበር፣ የተባረክነውም በነሱ ነበር፣ ጽድቅ ያገኘነውም በነሱ። አሁን እየተከተል ያለው ግን ምንም ያልጠቀሙን እናለምናያውቁ እነሱንም ማናቃቸው ሰዎች ላይ ነው ኩረታችን እየሆነ ያለ። ለዚህ ነው ዛሬ ካላስተማርናቸው ልጆቻችንን የባሰ ይመጣል እና በዚህ ሁኔታ የኖሩ ታላቅ ጻድቅ ታላቅ አባት ናቸው። ቤተክርስቲያን በአመት በዋናነት ሶስቱን በዓሎቻቸውን ታከብራለች። ታኅሳስ 24 የሚሆኑበት አንድ ላይ ነገሩ ታኅሳስ 24 ዶዶ ግንቦት 12 ማቸው የፈለሰ አረፉ። ከስንት ዓመት በኋላ ነው ፈለሰ? ከአምሳ ሰባት ዓመት በኋላ ነሐሴ 24 ያረፉበትን በእኛም በግብፃውያንም ካቶሊኮችም በግሪኮችም ዘንድ ይከብራል። ይበልጥ ደግሞ በኢትዮጵያ ቤተክርስቲያን እና በግብፅ ቤተክርስቲያን ማቸው ከብሮ የከበረ ታላቅ ስለዚህ ልንቀጥ ታሪካቸውን እንንገር፣ ስዕላቸው በቤታችን ይኖረን እንንገራቸው። ይሄ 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 ነው፣ አንተም እንደሱ እንድትሆን፣ አንተም እንደሳቸው እንድትሆን ብለን እናስተምራቸው፣ እንንከር፣ አርአያቸውን ተከትለው እንዲያድጉና የጻድቁ በረከት በሆናችን ላይ አድሮ ይኖረው።